ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ ክብራን አድማጮች በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን የማስደምጣችሁ ሲሆን በቅድሚያም የማስደምጣችሁ በኢትዮጵያና በሱዳን መካከል በተፈጠረው የድንበር ላይ ውዝግብ ማል ገብቼ ካላስታረኩ ከኒዮዲ አስታራቂ ማናለ ስትል ከሰሞኑ በተደጋጋሚ አማላጆችን መልእክተኞቿን እየላከች የምትገኘው ሳውዲ አረቢያን በሚመለከት የማስደምጣችሁ መረጃ ይሆናል። ሳውዲ አረቢያ እንደ ህዝባዊ ወያኔ ሀርነት ትግራይ ሌላኛዋ ጁንታ ናት የሚሉም አሉ። በጉዳዩ ዙሪያ ሳውዲ አረቢያ ለምንድነው መሃል መግባት የምትፈልገው የሚለውንና ሌሎችንም ጉዳዮች በተመለከተ ምሁራን እያስጠነቀቁ ይገኛሉ። በጉዳዩ ላይ የማስደምጣችሁ መረጃ ይኖራል። በሌላ በኩል ደግሞ ክብራን አድማጮች እንዲሁ ህዝባዊ ወያኔ ሀርነት ትግራይ የሰሜን እዝ ሰራዊትን ላይ ድንገተኛ ጥቃት ከፈጸመ በኋላ በተቀሰቀሰ ውጊያ በአክሱም ከተማ ከፍተኛ ምዕመናን መገደላቸው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ጥቃት ሰንዝሯል መባሉ ከተሰማ በኋላ ዓለም አቀፍ መገናኛ ብዙሃኖች ጉዳዩን በስፋት ይዘውት እየወጡ ይገኛሉ። ከዚህ ጉዳይ ጋር በተያያዘ ከወደ እንግሊዝ የተሰማ መረጃ አለ። ይህንንም መረጃ የማስደምጣችሁ ይሆናል። በሌላ በኩል ደግሞ ክብራን አድማጮች እንዲሁ እናደምጠው ሌላኛው መረጃ ኦነግ በእስር ላይ የሚገኙ አባላቶቼ እጩ አድርጌ እንዳቀርብ ህጉ ይፍቀድልኝ ሲሉ ምርጫ ቦርድን ጠይቋል። የኦሮሞ ነጻነት ግንባር ኦነግ ነገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ የሆኑት ወይዘሪት ብርቱካን ሚደቅሳ በጉዳዩ ላይ ቁርጥ ምላሽ ሰጥተዋል። ለኦነግና ለሌሎችም ፓርቲዎች በጉዳዩ ዙሪያ አስደምጣችኋለሁ። ከህፃናት መጥፋት ጋር በተያያዘ በመዲናችን አዲስ አበባ የተሰማ መረጃም እንዲሁ አስደምጣችኋለሁ። ክቡራን አድማጮች እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አሁንም አብረን ቆይ። ሰላም ጤና ይስጥልኝ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁኝ ቆዩ። ክብራን አድማጮች በዚህ ሰዓት የመረጃ ጊዜ በኢትዮጵያ ላይ ዋና ሴራ ጠንሳሽ የሆነችው ሳውዲ አረቢያ በኢትዮጵያና በሱዳን መካከል ለበርካታ ዓመታት የዘለቀውና በቅርቡ ግን በተጠናከረ ወታደራዊ ወረራ የተካረረው የድንበር ላይ ይገባኛል ውዝግብ የቀጠለ ሲሆን የኢትዮጵያን ድንበር በመጣስ በተቀናጀ ወታደራዊ ኃይል ወረራ የፈጸመችው ሱዳን ከኢትዮጵያ የቀረበላትን የእንወያይ ጥያቄ ባትቀበለው ከሌሎች አህጉራዊና ዓለም አቀፍ ተቋማት እየተነሳላት ያለው እና ሽማግላችሁ የሚል ጥያቄ ግን በአውንታዊ ምላሽ እየተቀበለች እንደሆነ ተገልጿል። እስካሁን ድረስ ሱዳንና ኢትዮጵያን ለማስታረቅ በርካታ ሀገራት ከፍተኛ ጥረት በማድረግ ላይ ሲሆኑ በተለይም ደግሞ በአፍሪካ ጉዳይ እጃቸውን በማስገባት የሚታወቁት የአውሮፓ ሀገራትና የአውሮፓ ህብረትም በጉዳዩ ላይ ፍላጎታቸውን ከማሳየት ባለፈ በተደጋጋሚ በሱዳን በመገኘትና ሹማምንታቸውን መልእክተኞቻቸው ቸውን በመላክ ስለ ጉዳዩ አንስተው ከጠቅላይ ሚኒስትሩና ከወታደራዊ መሪ ክንፍ ጋር የተወያዩ ሲሆን ከአውሮፓውያኑ ሀገራት መካከል ፈረንሳይ፣ ጣሊያን፣ ብሪታንያ፣ ስፔን ለአብነት የሚጠቀሱ ናቸው። ከዚህ ባለፈ ግን የግብጽ የጥብቅ ወዳጅ የሆነችው ሳውዲ አረቢያ እንዲሁም ለማሸማገል ያላትን ፍላጎት ያሳየች ቢሆንም ሀገሪቷ ከግብጽ ጋር ካላት ከፍተኛ ጥብቅ የሆነ ቁርኝትና ወዳጅነት የተነሳ ሁኔታውን በገለልተኝ ነት እንደማታየው ቅሬታ የተነሳባት ቢሆንም በተለይም ደግሞ የግብጽ የሳውዲ አረቢያና የእስራኤል ጋራ ፕሮጀክት እንደሆነ የሚጠቀስለትና የናይልን ውሃ በመጥለፍ የሚያደርሰውን የሳላም ቦይን ዝርጋታ ይህንኑ ለማስረዳት ተጠቃሽ ሲሆን ሳውዲ አረቢያ ይህንን በኢትዮጵያ ላይ ከፍተኛ ተጽዕኖ የሚያሳድርን ፕሮጀክት ከግብጽ ጋር እያስቀጠለችው ባለችበት በዚህ ሁኔታ በወንዙ ላይ ሌላ ቁርሾ የገጠመችውንና የድንበር ላይ ከፍተኛ ውዝግብ ያስነሳል ሳቹ ሱዳን ከኢትዮጵያ ጋር በገለልተኝነት ታሸማግላለች ብሎ ማሰብ ተገቢም እንዳልሆነ ምሁራን በትንታኔያቸው ያነሳሉ። በተለይም በኢትዮጵያና በሱዳን መካከል መሃል ገብታ ሳውዲ አረቢያ ላስታርቃችሁ ላስማማችሁ ማለት በጃዙር ግብጽ በኢትዮጵያና በሱዳን መካከል ገብታ ላስታርቃችሁ ላስማማችሁ እንደማለት መሆኑ ነው። ይህንኑ በሚመለከት የሳውዲ አረቢያን ሴራን በተቃራኒው ደግሞ ሱዳን ኢትዮጵያን ለማሸማገል ያቀረበችውን ጥያቄ ኢትዮጵያ በጥሞና ልታየው ብዙም ልትጠነቀቅበት የሚገባ ጉዳይ እንደሆነ የሰላም ፕሮጀክትን ይፋ በማንሳት የገለጸው ጋዜጠኛ ሱሌማን አባይ የሳውዲ አረቢያው አፍሪካ ጉዳዮች ሚኒስትር
ዴታ አህመድ ቢን አብዱላዚዝ ካራን በህዳሴው ግድብ ዙሪያ ግብጽ ኢትዮጵያንና ሱዳንን የማሸማገል ሐሳብ እንዳላቸው በሱዳን ተገኝተው ባደረጉት ጉብኝት ላይ መግለጻቸውን ጠቅሶ ሀገራቱን ከዚህ ቀደምም የአረብ ሀገራቱን የውሃ ተጠቃሚነት በማስጠበቅ ረገድ ከፍተኛ ሚና እንደምትጫወት የገለጸች በመሆኗ ብሎም በግብጽና በሱዳን የአረብ ዓለም ሀገራትም ያላቸውን የግብርናና የኢንቨስትመንት በአባይ ወንዝ ለማልማት ካላቸው ከፍተኛ ፍላጎትና ጉጉት የተነሳ የሳውዲ አረቢያ ገለልተኛ አሸማጋይነት ፈጽሞ የማይዋጥ በጃዙር ግብጽ ማለት እንደሆነች በማስረዳት ይጠቅሳል። ይህም በኢትዮጵያና በሱዳን መካከል በተነሳው ድንበር ላይ ይገባኛል ውዝግብ መሃል ገብቼ ካላሸማገልኩ ከነዮዳ አሸማጋይ ማናለብ ምትለውና ሽር ጉድ ከሰሞኑ ያበዛችው ሳውዲ አረቢያ ኢትዮጵያ በፍጹም በመለሳለስ እንዳትመለከታት ምሁራን በጽኑ ያስጠነቀቁ ሲሆን በኢትዮጵያ ላይ የተነሳች ኢትዮጵያን ለማጥፋት የምትቃጣ ሌላኛዋ ጁንታ ናት በማለትም ይገልጿታል። በመሆኑም ኩኔታውን በከፍተኛ ጥንቃቄ የኢትዮጵያ መንግስት እንዲመለከተው ሲሉ ምሁራን ያስጠነቅቃሉ። በሌላ ዜና ህዝባዊ ወያኔ ሀርነት ትግራይ ህዋት በመከላከያ ሰራዊት የሰሜን እዝ ላይ በሰነዘረው ድንገተኛ ጥቃት ተከትሎ የፌደራል መንግስቱ በወሰደው የህግ ማስከበር ዘመቻ በአክሱም ጽዮን ቤተክርስቲያን ላይ ደርሷል የተባለው ከፍተኛ ጥቃት እንዲጣራ የብሪታንያ የህዝብ እንደራሴዎች መጠየቃቸው ተሰማ። ከዚህ ባለፈም በግጭቱ ዙሪያ የሚያተኩር ተቋም በጉዳዩ ላይ የራሱን ዳሰሳ የሰጠ ሲሆን በብሪታንያ ፓርላማ ውስጥም የተቃዋሚ ና የሰራተኛ ፓርቲ አባልና ምክትል የውጭ ጉዳይ ሚኒስትሩ ስቴቨን ዳኦት ለገዢው ፓርቲ አባልና የውጭ ጉዳይ ሚኒስትር ለሆኑት ዶሚኒክ ራብ በጻፉት ደብዳቤ በጥንታዊቷና ታሪካዊቷ እንዲሁም የሙሴ ጽላት እንደሚገኝባት በመላው ዓለም በሚነገርላት በአክሱም ጽዮን ቤተክርስቲያን እንዲሁም በሌሎችም የእምነት ተቋማት ላይ ደርሷል የተባለውን ከፍተኛ ውድመትና በአገልጋዮችና በመእመናን ላይ እንደተፈጸመ ሲገለጽ በቆየው የጅምላ ጥቃትም በሚመለከት የሚወጡ በርካታ መረጃዎች በመኖራቸው የእንግሊዝ መንግስትም ሁኔታውን እንዲያጣራና አስፈላጊው ማብራሪያ እንዲሰጣቸው መጠየቃቸው ተገልጿል። የእንግሊዝ የውጭ ጉዳይ ሚኒስትርን የወከሉት የህዝብ እንደራሴው ጀምስ ዴድሬጅ በበኩላቸው ከኢትዮጵያ በተለይም ከትግራይ ክልል የሚወጡትን ሁሉንም ዘገባዎች ማረጋገጥ አስቸጋሪ ነው፣ ሐሰተኝነታቸው ያዘውትራል ብለዋል። ነገር ግን በእምነት ተቋማትና ታሪካዊ ቅርሶች ላይ ደርሰዋል ስለተባሉ ጥቃቶችና የሰብአዊ መብት ጥሰቶች ዙሪያ የሀገሪቱ የውጭ ጉዳይ ሚኒስትር ዶሚኒክ ራብ በቅርቡ በኢትዮጵያ በነበሩበት ወቅትም ለጠቅላይ ሚኒስትር ዶክተር አብይ አህመድ ስጋታቸውን መግለጻቸውንና በትግራይ ክልልም የመንቀሳቀስ መብትም ሙሉ በሙሉ እስካልተፈቀደ ድረስ ደርሰዋል ወይም ይደርሳሉ የተባሉ የሰብአዊ መብት ጥሰቶችን ማረጋገጥ ይከብዳል ያሉ ሲሆን ነገር ግን ጥረቶቻችን ይቀጥላሉ፣ በግጭቱ የተሳተፉ ሁሉም ወገኖችም ማንኛውም ጥቃት ከማድረስ በአስቸኳይ እንዲታቀቡ፣ ዓለም አቀፋዊ ህግጋትም በአስቸኳይ እንዲከበሩ ብሎም ጥቃቱን ማንም ፈጸመው ማን ተጠርጣሪዎችም ለህግ እንዲቀርቡ መጠየቃችንን እንገፋበታለን ብለዋል። ከዚሁ ጉዳይ ጋር በተያዘ በግጭቱ ዙሪያ የሚያተኩረው አርምድ ኮንፍሊክት ኤንድ ኤቨንትስ የተሰኘ ድርጅትም በትግራይ ክልል የነበረውን ግጭት እንደ ማንኛውም አካባቢያዊ ግጭት እጅግ አሳዛኝ በመሆኑ ለማጣራት አስቸጋሪ ነው ሲል በአክሱም ጽዮን ቤተ ክርስቲያን ላይም ደርሷል የተባለው ጥቃት በገለልተኛና በተጣራ ወገን ለማጣራት እስካሁን አልተቻለም ሲል ተችቷል። የቃል ኪዳን ታቦቱ መገኛ በሆነችው አክሱም ጽዮን ቤተ ክርስቲያን እንዲሁም በሃይማኖት አባቶችና ምዕመናን ላይ ደርሷል በሚል በአንዳንድ የአውሮፓ ሚዲያዎችና የህዝባዊ ወያኔ ሀርነት ትግራይ ህወሓት ደጋፊዎች በሆኑ አካላት በተደጋጋሚ ሲገለጽ መቆየቱንና ደርሷል የተባለው ጥቃትን በሚመለከት ግን የጉዳዩ ባለቤት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ እንዲሁም የትግራይ ክልል ጊዜያዊ አስተዳደርም ሆነ የፌዴራል መንግስቱ የአካባቢው ነዋሪዎችም እስካሁን መሰል መረጃ ወይም ማረጋገጫ አለመስጠታቸውን ሁኔታውን በሚመለከት ከድምዳሜ ላይ መድረስ እንዳይቻል እንዳደረገው ተቋሙ ባወጣው መግለጫ አስታውቋል።
ጦርነቱ እጅጉን የተጎዳውን የትግራይን ማህበረሰብ መልሶ ሐሰተኛ መረጃ በማሰራጨት ወደ ለየለት ቀውስና እንዲሁም ለተጨማሪ መከራ መዳረግ ነው ሲልም ያስጠነቅቃል። በትግራይ ክልል ከነበረው ውጊያ ጋር በተያያዘ በታሪካዊውና በታላቁ የአልነጃሺ መስጊድ እንዲሁም በአልነጃሺ በቅርብ ርቀት በሚገኘው የመድኃኔዓለም ቤተክርስቲያን ላይ መሰል ተመሳሳይ ጥቃት በህዝባዊ ወያኔ ሐርነት ትግራይ ህወሓት ሰዎች መፈጸሙን መንግስት ሆነ የሃይማኖት አባቶች ማረጋጋታቸው የሚታወቅ ሲሆን ድርጊቱን በጽኑ በማውገዝ ተገቢው እድሳትም በአፋጣኝ እንደሚደረግለት መግለጻቸው አይዘነጋም። በሌላ ዜና በቅርቡ በተለያዩ ማህበራዊ ትስስር ገጾች ላይ ዳናዊት አለማየሁ የተባለች 15 ዓመት ታዳጊ ከቦሌ ክፍለ ከተማ ቡልቡላ አካባቢ ታግታ ተወስዳለች በሚል ሲሰራጭ የነበረው መረጃ የተሳሳተ መረጃ መሆኑን አረጋግጫለሁ ሲል የአዲስ አበባ ፖሊስ ኮሚሽን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ወንጀል ምርመራ ዘርፍ ባደረኩት ማጣራት ዳናዊት አለማየሁ ከእናቴ ጋር ተጣልቼ ነው በሚል ምክንያት ከቤት ቆሻሻ ለመድፋት እንደወጣች በዚያው ስለመሄዷና ስለመጥፋቷ ስራ ፍለጋ እየጠየቀች ለጊዜው እዚያው ቦሌ ቡልቡላ አካባቢ ሰው ቤት እንደገባች በማህበራዊ ትስስር ገጽ መረጃው መሰራጨቱን የተመለከተውና በቤቱ ያኖራትም ግለሰብ ልጅሽ ታግታ ሳይሆን እኔ ቤት ስለምትገኝ ነይና ውሰጂ ብሎ ለእናቷ እንደደወለላት በ150 ሺህ ብርም ተደራድራ አስለቀቀች በሚል በማህበራዊ ሚዲያ በስፋት የሚነገረው መረጃ የተሳሳተ እንደሆነ ፖሊስ ይገልጻል። በጉዳዩ ላይ ዳናዊት አለማየሁና ወላጅ እናቷ እውነታውን ለፖሊስ የተናገሩ ሲሆን በተፈጠረው ሁኔታ ህብረተሰቡ የተሳሳተ መረጃ እንዲደርሰው በማድረጋቸው ህብረተሰቡንና ፖሊስን ይቅርታ መጠየቃቸው ነው የተገለጸው። በሌላ ዜና የኦሮሞ ነጻነት ግንባር ኦነግ በእስር ላይ የሚገኙ አባላቶቹን በእጩነት እንዲመዘገቡለት ምርጫ ቦርድን ጠየቀ። በህግ ወይም በፍርድ ቤት ውሳኔ የመምረጥ ወይም የመመረጥ መብቱ ያልተገደበ ሰው በእጩነት የመቅረብ መብት እንዳለው በመጥቀስ በየፖሊስ ጣቢያው የታሰሩና የህግ አግባብ እየተጠየቁ ያሉ አባላቶቹ እንዲሁም በፍርድ ቤት በነጻ የተሰናበቱ አባላቶቹ እጩ ሆነው እንዲቀርቡ የኦሮሞ ነጻነት ግንባር ኦነግ የኢትዮጵያ ብሔራዊ ምርጫ ቦርድን ጥያቄ አቅርቦለታል። ጥያቄውን ለቦርዱ ያቀረቡት ደግሞ ፓርቲውን ወክለው ቦርዱ ባዘጋጀው የእጩዎች ምዝገባና ተያያዥ ጉዳዮችን አስመልክቶ በተደረገው ውይይት የተሳተፉት አቶ በቴ ኡርጌሳ ናቸው። የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳን ጨምሮ ሌሎችም የቦርዱ የስራ ኃላፊዎችም የተገኙበት የውይይቱ መድረክ ማክሰኞ የካቲት 16 ቀን 2013 ዓ.ም ተመረጠ በሳፋየር ሆቴል የተከናወነ ሲሆን በውይይቱም የተሳተፉ የተለያዩ የተቃዋሚ ፖለቲካ ፓርቲ አመራሮች የገጠሙን ያሏቸውን በርካታ ተግዳሮቶች አስመልክቶ ተናግረዋል። በዚህም መሰረት በእስር ቤት ያሉ ሰዎችም በእጩነት መቅረብ ይችላሉ ወይ ለሚለው ጥያቄ አጭሩ መልስ አይችልም ነው ሲሉ ዋና ሰብሳቢዋ ብርቱካን ሚደቅሳ የገለጹ ሲሆን ይህ ፈጽሞ የማይቻልበት ምክንያት ሲያስረዱም እሱም በር ከከፈት ነው የኦነግ አባላት ብቻ ሳይሆኑም በነፍስ ግድያም የተከሰሱ ሌሎች ግን ያልተፈረደባቸው እንደ እጩ እንቅረብ ሊሉ ይችላሉ። አንዳንድ ሀገሮችም ያቀርባሉ። የኛ ህግ ግን ያንን የሚያዝ አይደለም ሲሉ ቁርጡን ተናግረዋል። ክብራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት ያለም ዳር ቸር ያቆየን። Thank you.